هارديز دراسي بألو جرما تراكي آمانويلا شاگري بچاگني ميديا تزگاشتو يك عربة كفل آسرا سبت يبلغ زنابه كتفا سنبتوال من اندابار رواي تاوكم سراي فتاو غبري هلو طوات قننا ماتا رمن ما اتمتا ايالا وده سمايان غاتال زناب لي امتو يشلالو يميبالو تيمن درواقي وچولو من امن يتقمت امتو وده سماي بيتفوم يزناب تبتا كيت متو سمايو من دمدريتو كوبلو دركو نبر أكبابيون يميان ناقر يغبري جرافاي السمام رانيوش زفن يتكبابلو مزفن تتوال ونزوش سلا درقو شلقوش اندب فيتو بدستاياس كاكوم وهاية أمات شوالتوش زم بلو عفتوال زم يمك عبر زم تا يرشا ماساوش هيو تايت تايبا چوم بوهات ما تارو كارتوال كتزر روهل فريوست موتو زري ستا عند ما يتايم كبتو چي ميگت اتر دفسار عالن برم قوماو يوم ياشتو تافر انجي افر يافر شتا عند ميوف زري يتايم قال وده تقبال لاچو مدر بگزي يتسدد ويمسلالو تنبان سابت چان بر سوب اي سمايلاي يموتا تلاوني يات الله يم ياشاب ببو تفترو عكورفا سولاي في تواني ازورش تمسلالج جنبوت مچ ارشالاي بيك ايو بياد بارو يتنفر اللات نفرو يفلال اللات بنا يتچ اسلات تاننا يفسس اللات مدم طوان ملسا ارك اند تاور دالا درقاتم يلك ينديت وان بلبال يباس بلو اند سات ملاسي يلاس لبيا قلت نبر يتالاقو واد بارو مودك يتفترو قطع ملكتي هون نا سو هلو تاسف سبو اكزيو مارن ايالا بمچوخ مهلا بي قبام مسوات بيا قربم ارق الوردم سوب اين دا قهنم درقج اكزيو بيبو تاو بيقنو اندي هون انجي يسوب ايهزب لسرو هات ايات يمي كفلو واقالا گينيم لسو هات ايات بيزاهونو بمسك اللاي يموتو يسو لج بقربو تملش يمت الله قال ولت شي زمن ليون من قرو يسوب ايت غست يالقه بمهر لاي نبر سوون كطفات يميادن كسو ليلا ما نال منالبات ليلا سمات ياسفلغ يون كتمرت بيتو بلان لاي قنا بلو حديس چان چان تنفسه بسرا ورغد تنشر مجا بمادغو دس بلو تنبر የአዲሱ ትምርት ቤት መሰረት የሚጣልበትን ስፍራ የመደልደል ስራ አሁንም አላለቀም የበልግ ዝናብ መጥፋት ባንድ ፊት ለትምርት ቤቱ ስራ ሳይታሰብ የደረሰ ምርቃት ሆኖ ነበር በርሻ ወራት የቀን ሰራተኞችን ማግኘት ያስቸግራል እዚህ ግባ በማይባል ርካሽ ጉልበት ስራ ፈላጊ ሞልቶ ተርፎ ነበር ሆኖም ማድባሩ ከወደቀበት ቦታ ላይ አንሰራም በማለት የሚመለሱ ብዙዎች ነበሩ የመሬት ምንጠራውንና ድልደላውን ስራ ለማየት ወጣሲል አንድ የስድስተኛ ክፍል ተማሪ መጥቶ አስተማሪ እንደሌላቸው ነገረው ማነው ገብቶ ማስተማሪ ነበርበት ጋሽ ቀብሌ አስተማሪ መምህር ገሌ ተብሎ በስሙ ነው የሚጠራው አስተማሪዎቻችሁ ማክበር አለባችሁ ተማሪው እንደማፈር ብሎ አቀርቅሮ ራሱን ሲያከከ ቆየ በኋላ በዚህ ሳምንት ምንም አልተማርንም ክፍል ገብቶ የሚያስተምር አስተማሪ የለንም ቢገቡ ምንደምንም ሳይስረዱን ይሄን አንብቡ ብለው ጥለውን ነው የሚወጡት አለው ሐዲስ ያለ መራሃ ግብሩ ስድስተኛ ክፍሎችን ለማስተማር ገባ ክፍል ጨርሶ የብዶች መንጋ ሆኖ ነበር
አንዱ ተማሪ ያስተማሪ መስሎ ባስተማሪዎች እየቀለደ ተማሪዎቹን ያስቅ ነበር። አዲስ ሲገባ ሁሉም እንዳይት እየተሽለኮለኩ ሄደው ቁጭ አሉ። ዝም ጸጥ አሉ። ውስጥ ውስጡን በሽቆ ደሙ ቢፈላም ፈገግ ብሎ ልጆች አንድ ነገር ልጠይቃችሁ፣ መልሱን ማን ይሰጠኛል? አላቸው። ሁሉም እጃቸውን አወጡ። ጥያቄው ምን እንደሆነ ሳታውቁ? ብሎ ሳቀና፣ እሺ ነጻነቱን የሚያከብርና የሚወድ ማን ነው? በማለት ጥያቄውን አቀረበላቸው። እሺ አንተ፣ ለአገሩ የሚሞት? እሺ አንቺ፣ አትንኩኝ የሚል? እስቲ አንተ ደግሞ። የለም የለም፣ አዎ አንተ፣ እንደ ፈለገው የሚኖር ሳይፈራ የፈለገውን የሚናገር። ሌላ መልስ አለ? እሺ አንተ፣ አዎ እንደ ኢትዮጵያ ሕዝብ ለብዙ ዘመን በነጻነት የኖረ። እሺ ልጆች፣ ጥሩ ነው፣ ግን እኔ ያሰብኩትን መልስ አላገኛችሁትም። ነጻነቱን የሚወድና የሚያከብር ሰው ማን ነው? እንዲህ ብትሉኝ እኔ የምሰጠው መልስ ግዴታውን አውቆ የሚያከብር ሰው ነው የሚል ይሆናል። ለምን ብትሉኝ ግዴታውን የሚያውቅ ሰው ነጻነቱን ያውቃል፣ ወይም ይወዳል፣ ወይም ደግሞ ያከብረዋል። ለነጻነቱ ይታገላል ወይም ይሞታል ብዬ ስለማምን ነው። ሕይወት የራሷ የግዴታዎች ሰንሰለት ናት እኮ እና ግዴታውን አውቆ የሚያከብር ሰው ምንጊዜም ለማንም ባሪያ ሆኖ አይኖርም። ዝም አሉት። አልገባቸውም። እሱም ሐሳቡን በይበልጥ ሊያብራራላቸው አልፈለገም። ወደ መደበኛ ትምህርት ገብቶ ውስጥ ውስጡን እየበሸቀ ማስተማር ጀመረ። ከክፍሉ እንደወጣ በቀጥታ ሄዶ ለመምህራን ሁሉ በተማሪዎች ስም ዛሬ ከቀጥር በኋላ በዘጠኝ ሰዓት ስብሰባ እንድናደርግ እጠይቃለሁ የሚል ወረቀት በስሙ ጽፎ ማስታወቂያ ሰሌዳ ላይ ለጠፈ። አቶ ይርጋ ከሞቱ ወዲህ በትምህርት ቤቱ በተለይም በአስተማሪዎች ዘንድ ዲሲፕሊን የሚባለው ነገር ፈጽሞ ተበላሽቶ ነበር። ሰዓትን አክብሮ ክፍል ገብቶ ማስተማር ቀርቷል። በተከታታይ ለሁለት ለሶስት ቀን ምንም ምክንያት ሳይሰጡ ዝም ብለው የሚጠፉም አንዳንድ አስተማሪዎች ነበሩ። ማን ማንን ያዛል የሚል መንፈስ በአስተማሪዎች መካከል የተፈጠረ ይመስላል። ታዲያ እንዲህ አይነቱ መንፈስ የተፈጠረው ያለ ምክንያት አልነበረም። ከአቶ ይርጋ አስከሬን ላይ አፈር በተጫነ ማግስት መምህራን ሁለት ወይም ሶስት ላይ ተከፍለው እገሌ ዳይሬክተር ይሁን፣ የለም እገሌ ነው የሚሆነው በማለት ትምህርት ቤቱን የማስተማሪያ ቦታ ሳይሆን የስውር ሴራና የግልጽ ጦርነት መድረክ አድርገውት ነበር። የእጅ መንሻ ጉቦ እየያዙ ወደ ጠቅላይ ግዛቱ የትምህርት ሚኒስቴር ቅርንጫፍ፣ ወደዛ መስሪያ ቤት የሚሮጡ መምህራንም አልታጡም። አንዳንዶቹ ደግሞ ደጋፊዎቻቸውን ያጠጡና ያበሉ ነበር። ተማሪዎቹን ማን ዞር ብሎ አይቶ? ሐዲስ በነገሩ ሳይገባ ገለልተኛ ሆኖ ለመቆየት ቢፈልግም የተማሪዎቹን ችግር እያየ ዝም ብሎ ለመቀመጥ አልቻለም። ማስታወቂያውን ወስዶ ከለጠፈው በኋላ ለምሳው አልሄደም። ከአንዳንድ ተማሪዎች ጋር ሆኖ በድልደላው ሥራ ሲረዳና ሠራተኞቹን እየተቆጣጠረ ሲያሰራ ነበር የዋለው። እንደ ቀንድ አውጣ የሚጎተተው ሥራ ከአሁኑ ተስፋውን ሳያመነምንበት አልቀረም። የቀጠራቸው የቀን ሠራተኞች ጥላው የት እንደደረሰ ቆመው ከማየት ሌላ ለሥራው ትጋት አልነበራቸውም። ሁኔታቸውን ሲመለከቱት ሥራውን ለመሥራት ሳይሆን ለመቆጠብ የመጡ ይመስሉ ነበር። አብዛኛዎቹ የያዟቸውን አካፋና ዶማዎች ተደግፈው ስላለፈው ደግ ዘመን፣ ስለ ሰው ልጅ ዕድሜ ረዥም መሆንና ሰው ብርቱና ጠንካራ የሆነበት ጤናና ጥጋብ የሞላበት መተሳሰብና ፍቅር የሰፈነበት ስለ ደጉ ዘመን ነበር የሚያወሩት። እንደ በፊቱ ወደ ጓሮ ዞር ብሎ ከሁለት እግር ቡና ላይ አንድ ቀን ሙሉ ቡና በመሸምጠት ዓለም ዘጠኝ እያሉ በባዶ ኩራትና በአጉል ስንፍና ተኮፍሶ መኖር እየቀረ ሄዷል። አነስተኛ ገበሬ ከመሬቱ ላይ እየነቀለ ወደ ገጠር ቦዘኔነት እየተለወጠ በመሄድ ላይ ይገኛል። ባለፈው ደግ ዘመን ትዝታ ዓይኖቻቸውን ማንከራታታቸው ሐዲስን አላስደንቀውም። የነገውን ተስፋ የሚያሳያቸው ማንም ምንም ነገር የለም። ለእነሱ መጪው ጊዜ አፉን ከፍቶ የሚጠብቅ ጨለማ፣ ቀዝቃዛ አስፈሪ መቃብር ነበር እና ወደ ኋላ መሸሽ ነበረባቸው። የሰው ልጅ ከዛሬ ነገ የተሻለ ይሆናል በሚል መንፈስ ተነሳስቶ በሕይወቱ ላይ ጽኑ ተስፋና እምነት እንዲኖረው ምን ማድረግ ይሻል ይሆን በማለት ሐዲስ መሬቱን በልህ በንዴት በኃይል ይቆፍረው ጀመር። ሰዓቱ እንዴት እንዳለፈ አልታወቀውም።
زت ای ساعت هنون نبر و ده سب سب واد درش هدا یک اره اندم ممیرال نبرم من عدیس نگر متا اندیه بمالت وریل مزماتی تسو سوی مسلالو یا تو ایرگابو تالم انتا ستو ایهون هلوم بگو گوتی می تباب بک وری نبر داگت امی هنو ممیران نات زاز ویم بی مستماری مساری اوچ کالو یه میلاک بیتلت نبر عدیس تنستو لمن نگر سیاسو گاش مایزر قدمو نا یه تا سب سب نبت مکریات مندنو بلوت ایگه اتو هرگا لمکتل داریکتر نت آج تاوت نبهاری بالال بی فکر لی مکنیاتو لاس رده بلوت نسه حدیس بیتا ماری اوچ سم بله یه سب سب کن لمهنو من سلطان ستمانو ویستا ماری اوچ وکلوخ الو آهونم گاش مایزر یه نی وکل نا لحلی نای بچانو تا دیاس لحلی نا هانتو تا چنک بطنجی انگان من آگه بان بلو من لسلت یه ناگر الا دوی بیتوت ات الا حدیس نگرالا بزم مچه من دم تاو کت یان دان داشت ل تماری و چاچن حالا فی نت حالا بن ماست مار کب بعد حالا فی نت نو تماری و چیت او چای دلم یه نگویی وقت ناچو یا گری توی او دفیت دلم یه می وسانو بن نسونو سلزیک زیاد چون بکن طول نات فاب باچوی گپم مزوات به مهون ندنی یال لکن نسونه گندی ابرو مادرگ نیال بن لازیم نو استماری چی یه من دنگ نت من فصلی نو را چوایی گپا میمی پالو یه نگه هیوت گم بیوش نا چونا با حالا یه مت آیه ناوت آله گاش تاری اسن بر سوم لاست داداری نت تاجت اون سوم لاست داداری نت تمرت اون بری پالال لجلن نا تو همت استماری چی بتلای شالم وی آله مایزر حدی سال تنا ددم نگه گرون کتله یکرتا یا استماری و چالافینت من اندوهنه لاستم را چوائی دلم یه هنن سب سبایی تر راوت نگرگن آتو ایرگا کموتو دیخ یه نبرن یه سرا دیسپلین یه تبلا شمونو لمان ناچنم گلسنو یاله تملکاچ یاله گرافی یاله تکوچن نا یاله گوتاچ حالافینت کوال لبن اندی بلن راسا چنن براسا چن بممرات لمسرات یاله مچالا چن جگیا سازننیا من کزیم بیون یه کرب تازابیا چن یه گزاهلی ناچن مونا لبت لبرت سبو لسراتچن لوگناتچن کنت اتحال علا فینتی مایس سمان سوو چی آفاتچن ان مولتن سلنس آنسن ان ناگر بت امی گرمانیال کچ علا آبیت آبیت اندی مادرگوی لجان علا مایزر داگماو ایرگا اسا چوم دیسیپلینی یالو نبر تو آتماتا چنگل چنگل آتا چنی نیمی کتا کتوت گاشتا دیاس نبر حدیس بندیت چوک کبلو انی ناس آچو سلی دیسپلینی آلی ناستایت ناستا ساسب اندائی دلم انی من ناگرو ینگیتو نیتو پیا لما گمبات سلم یاس چلن دیسپلین نو سلی باری اوش دیسپلین آئی دلم آلو ینگیتو نیتو پیا آلو مایزر سرالا اندیو لی تاک ادون سرات تمرت بی سامانو رکو اندی احیلم نبر انچت فلاچ وها کا جنن ای گوارو آتکلت کت کواچ آستم را چواهوت امبالو نال سمام مسلن حدیس کتک امت ابتن سا تمرت بیتو چیه شکت آشکت فابریکا آلمونا چون یه نگو تولد سبه نابت انکاکی میتانس باچو کدو سفراوچ مونا چون کامن کبت لمن هاموت کن کوستر و نیهن تابک آدر گهت تا گلم تاریا علافین نتو ایمان مسله بلوت کت اللہ در رگن نا سله سیکریتی رویو من نت نامان نت بدن بلاس رد دا لن کرا کر بطال فلگم انیس کم موکو اس کزیم کفوی مسلنگم علون ناو تول مهد بر لیسی درس اندای نوان که سازه بینا بکت لکی یالمه تو یالو ترو لط ابلو جکن سو بالا یتا شگه دبدا بیسه تو که زبینی نتو ملیلا یت مرتبه تو گمجاوی تو کلفی آجیم بمونو اتو ایرگا کمو تو بالا راسونی چاله فلاج قراج هونو نبر مان تناگروت اجی اسن سانده هونه نونجی سو اجی نسام نبر حدیس بسمو یتلاک لطن دبدا بی کفتوان ببو یه دبدبه که در رسبت کن جمرو یه لکه ماریم تمرت بیت تا تباباکی داریکتر هونو سراونو بتگات نابت هم مانگینتن دیسه رو آستاو کالو یه میل دبدبه کمدنگتو یه تنسا فیتو آمد لبسه یه ترد تروال کرم در رسه یه ننو آوکونو لکا سب سبایت اران سومنال لبت بالو گنو
የመምህራን ማሰልጠኛ ትምህርት ቤት በርገጭቶት የማያውቅ ትምህርቱን ያልጨረሰ ተማሪ ሾምብን ጉድ ነው። ምን መንግስት ምን ሳገር አለን ተብሎ ይወራል እየተባለ ሲወራ ነበር የተከረመው። ሆኖም ከስራ ገበታ ላይ ያለ ፈቃድ የሚጠፋ ወይም ሰዓት አሳልፎ የሚመጣ አስተማሪ አልነበረም። እንዲያውም አዲሱ ተጠባባቂ ዳይሬክተር ማንኛውንም ችግር በግልጽ ውይይት ለመፍታት የሚያደርገው ሐቀኛ ጥረት የሚያሳየው ሐቀኛ አስተያየትና ትህትና አስፈላጊ ሆኖ ሲገኝ የሚወስደው ቆራጥ እርምጃ በመጠኑም ቢሆን አሉባልታን አጥፍቶ የትብብር የመግባባትና የመተማመን መንፈስ እየፈጠረ እንዲሄድ አድርጎ ነበር። ቢሆንም አያህ አዲስ ሀበሻ ፊት ሲያሳዩት አይወዱም። ጭፍራን መያዝ በሩቁ ነው። አለበለዚያ የምትለማመጣቸው መስሏቸው ይንቁሃል። በተለይ ደግሞ ገሌን በአይነ ቁራኛ ያዘው ተንኮለኛ ነው። ቢቻለው ሊያጠፋህ ወይም ስራህን አደናቅፎ ሊያሳጣህ ነው የሚፈልገው። ለአንተ ብዬ ነው። አንተ ገሬ ዋህነ እንዲህ በማለት ተጠግተውት ባለመዋሎቹ ሊሆን የሚፈልጉ አንዳንድ አስተማሪዎችም ነበሩ። ይሁን እንጂ አዲስ የሚለግሳቸው ጆሮ አልነበረውም። ስራ እጅግ ይበዛበት ነበር። የአስተዳደርን ስራ አይወደውም። በጣም ያሰለቸዋል። ልቡ ሁልጊዜ አዲሱ ትምህርት ቤት ስራ ላይ እንደተንጠለጠለ ነበር። እና ስራው ደግሞ እንደምኞቱ አልሄደለትም። ፈቅ አይልም። ያዘግማል፣ ያንቀላፋል። ዛሬ የመጣው ሰራተኛ ነገ አይገኝም። ትናንት የነበረው ሰራተኛ ዛሬ አይታይም። አቤት የአባላቱ ብዛት! በአንድ ልደታ በአምስት አቦ ጣዲቅ በአምስት አቡየ ጣዲቁ ገደል እንዳክርማ የሚሰነጥቁ በሰባት ስላሴዎች በአስራ ሁለት ሚካኤል በአስራ ስድስት ኪዳነ ምሕረት በአስራ ዘጠኝ ገብርኤል በሀያ አንድ ማርያም በሀያ ሦስት ጊዮርጊስ በሀያ አራት ተክለ ሃይማኖት በሀያ ሰባት መድኃኔ ዓለም በሀያ ዘጠኝ በዓለ እግዚአብሔር ከዚህ በላይ ደግሞ በበዓል ንግሶች አሉ። ጥምቀት ሚካኤል፣ ኅዳር ጊዮርጊስ፣ ታኅሳስ ገብርኤል፣ ጥር ሚካኤል፣ የካቲት ኪዳነ ምሕረት፣ መጋቢት መድኃኔ ዓለም፣ ግንቦት ልደታ፣ ግንቦት ማርያም፣ ደብረ ምጥማቅ። በአንድ ወይም በሁለት ወይም ከዚያ በላይ በዓላት ያላጌጠ የኢትዮጵያ ቀን የለም። ውግዘት ሥራ የለም። ታቦት ይገባል፣ ታቦት ይወጣል። ጽዋ ከአንድ ቤት ወደ ሌላ ቤት ይገባል። ቄስ ዳቦ ይቆርሳል፣ ጠበሉን ይቀምሳል፣ ይባርካል። መላእክቱን ቅዱሳንን ሰማዕታትን እንደ ጠባያቸው ማባበል ማስደሰትን ይናገራል። ዋ! ስለዚያ ወደ መንግሥተ ሰማያት የሚወስደውና ለአንድ ጉዞ ብቻ የሚያገለግለው ትኬት እንዴት ይገኛል? የተኮነነች ነፍስ! ሥራ የለም። ልደት፣ ግዝረት፣ ክርስትና፣ ጋብቻ፣ ሰርግ፣ መልስ፣ ሥራ የለም። ሞት፣ ለቅሶ፣ ቀብር፣ ሐዘን ላይ መቀመጥ፣ ሰልስት፣ አስራ ሁለት፣ አርባ፣ ተዝካር፣ ሙት ዓመት፣ በቃ ሥራ የለም። ሽምግልና፣ ሙግት፣ አውጫጭኝ፣ አፈርሳታ፣ ሥራ የለም። የዘመን መለወጫ ቀን፣ የዘውድ በዓል፣ ገና ጥቅምት የሰማዕታት ቀን፣ የድል ቀን፣ ፋሲካ፣ ንጉሡ የተወለደበት ቀን፣ ቡሄ መስቀል መጣ፣ ሥራ የለም ለካ። ኮሶ የጠጡለትም ሥራ የለም። ጊዜ ስለ ጊዜ ማን ደንታ አለው? ጥላዎች በፈቃዳቸው ይመጣሉ፣ ይሄዳሉ፣ ያጥራሉ፣ ይረዝማሉ። ሰው ሊያሳጥራቸውም ሆነ ሊያስረዝማቸው ኃይል የለውም። ፀሐይ ትወጣለች፣ ትገባለች፣ ቀን ይነጋል፣ ይመሻል። ወራት ይመጣሉ፣ ይሄዳሉ። ነፋስ ይነፍሳል፣ ጊዜ ይሄዳል። ሰው ምን ሊያደርገው ይችላል? ለሁሉም ጊዜ አለው። የመወለድ ጊዜ አለው፣ የጨዋታ ጊዜ አለው፣ የማፍቀርም ጊዜ፣ የሰርግና የጋብቻም ጊዜ፣ የእርጅና ጊዜ፣ የሞት ጊዜ፣ የሳቅና የሐዘን ጊዜ። ሰው ስለፈለገ እህል አይዘራም፣ በፈለገ ጊዜ የዘራውንም አያጭድም። ለመዝራት ጊዜ አለው፣ ለመኸር ጊዜ አለው። ስለዚህ ምን የሚያስቸኩል ነገር አለ? የት ለመድረስ ነው? እሱ ያለው ላይ ቀር። ጥላዎች እየረዘሙ ይሄዱና ጀንበሯ ስትጠልቅ ይጠፋሉ። ሥራ ነገም ሌላ ቀን ነው እና ነገ ይዞ የሚመጣውን ማን ያውቃል?
سوي هسبال سوي فتسمال سراتن يوچو حدیسن اندزي اي ميات عدفون اگر من اندهونا لغا بات چوال چالم تمرت بيتو اندهونا سيال كيال كال موين فرن جايلو تابشا من عدیس فتور متابن نباري ملوت كبست جرباو گيزي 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 ويهدال گن اي تمرت بيتو سرا بالبتو كومو يرغت نبر مسارتو وطو گرگدو چو بك بك بلو متايت جمروال ግድግዳዎቹን ያየ ካናጤዎቹና ከግንበኞች ጋር ሁለተኛ ቀላለመዋል ቆሞ ይገዘት ነበር ሲላቸው ይመጣሉ ሳያሰኛቸው ደግሞ ዝም ብለው ይጠፋሉ በየጠጅ ቤቱ እየዞረ እነሱን መፈለጉ ነበር ያሰለቸው ሰካራሞች ጠጅና ጠላ በማንቆርቆሪያዎች ስራ ቦታ ድረስ ቢያመጡላቸውም አልሆነለትም እነሱ መጠጣት የሚወዱት እዚያው ለመዱበት ጠጅ ቤት ወይም ጠላ ቤት ነበር ግድግዳዎቹን እየተመለከተ ቆሞ ሲተክዝ እንዳሰበው በመስከረም ወደ ዩኒቨርሲቲው እንደማይመለስ ታየው እስራተኛ ያለህ ይያሉ የሚጮሁት ግድግዳዎች ነገሩት ሰኔ ሚካኤል ሰኔ ማርያም ነገሩ ሰኔና ሰኞ ሆነበት ስራውን የጀመረበትን ቀን ረገመው ኤሎሄ ኤሎሄ ላማ ሰበቅታኔ ብሎ ለመጮህ ምንም አልቀረውም እንባው መጣበት የመኪና ድምጽ ሰምቶ ዞር አለ ታፈሰ ብሩ ነበር ለብዙ ጊዜ ተገናኝተው አያውቁም እንደውም አቶ ይርጋለሙና የመቶ አለቃ ሸኔ ከመቱ ወዲህ አልተገናኙም ታፈሰ ሆነ ብሎ ሐዲስን ይሸሸው ነበር ትንሽ ከስቷል ተቆርቆርም ብሏል ከመሬቱ ላይ ከነቀላቸው ጭሰኞች አንዱ ተኩሶበት ለጥቂት እንደሳተው ሐዲስ ሰምቶ ነበር ታፈሰ አውቆ የሚሸሸው መሆኑን በመገንዘብ ሄዶ እንኳን አተረፈ አላለውም አዲስ ስራ እንደሚበዛበት ሁሉ እሱም መረፍት እንደሌለው ይስማዋል ታፈሰ በቡና ችግኝ ተከላ ስራ በሱ ብቻ ልነበረም ተጠምዶ የሰነበተው የበልግ ዝናብ ጠፍቶ አነስተኛ የቡና ገብሬዎች ከባድ ችግር ላይ መውደቃቸውን በማየት ከአዲስ አበባ እህል በርበሬ ጨው ላምባና የምግብ ዘይት በብዛት ያስመጣ ይያለ ያለምንም ቅድሚያ ክፍያ አስፈርሞ በመስጠት የወጪውን አመት የቡና ሰብላቸውን ካሁኑ እጁ ማስገባትን ጀምሯል። የእጅ ስራን ቆመታ ደንቃለ አለው ታፈሰ ከመሬት ብቅ ማለት የጀመረውን ህንጻ ያየ ማድነቃልከው እያደማይ ነው ደህና ሄዷል ምኑን ሄደ የቀንዳው ጣው ጉዞ ነው በነገራችን ላይ እንኳን ደስ አለ አለው ታፈሰ ስለምኑ ተጠባባቂ ዳይሬክተር ሆነ አላሉ አንተም እንኳን ከሞት ተረፍክ አለው ሐዲስ ተራውን በፊት የሚያውቀው ታፈሰ አይደለም ተለውጦበታል እንደ በፊቱ እንደመጣለት አይናገርም ለማለት የሚፈልገው ነገር ያሰበ ነበር የሚናገረው የአዲስ ዘመን ጋዜጣ በእጁ ይዟል ይሄንን ጋዜጣን በበኋል ብሎ ጋዜጣውን ሰጠውና በመጀመሪያ ገጽ ላይ በስተግርጌ ስለ ትምርት ቤተ የተጻፈውን አንብብ አለው ሐዲስ ቸኩሉ ጋዜጣውን ዘረጋው ሁለት አምድ ላይ በ36 ኮር ፊደል የተጻፈ 212000 ብር የሚፈጀው የሱጴ ትምርት ቤት ስራ ተጀመረ የሚላርስ ከጋዜጣው ላይ ብቅ ብሎ አፈጠጠበት ተንፋሹን ውጦ ዜናውን ያነብ ጀመር ከአንደኛው ገጽ ጀምሮ ስምንተኛው ገጽ ላይ የሚያልቀውን በሰፊው የተጻፈውን ዜና አንብቦ ሲጨርስ የቆረቆሩትን ያህል እየተንከተከተ ሲስቅ ቆየና የወረዳው ገዢ የነገሩ ባለቤት ሆኖ አይደለም እንዴ ብሎ ጋዜጣውን ሊመልስለት ሲል ርዕስ አንቀጹን አንብበው አለው ሁለተኛውን ገጽ ቶሎ ብሎ ከፈተው ህዝቡን ለልማት ስራ የማስተባበር ኃላፊነት የሚል ርዕስ በጉልህ ተጽፎ ይታያል አተታውን ያነብ ጀመር ርዕስ አንቀጹ በዝም መዋጮ ሱጴ ላይ የተጀመረውን ትምህርት ቤት ስራ ዜና መሰረት በማድረግ ይነሳና የወረዳው ገዢ ህዝቡን ለዚህ የተቀደሰ ክብር አላማ በማግባባት በማስተባበርና በመምራት ረገድ ያሳዩትን ችሎታ ካደነቀ በኋላ ሌሎቹም የህዝብ አደራ የተጣለባቸውና ገዢ ምቾትና ሹማምንት ቀንና ሌት ለሚወዱትና ለሚወዳቸው ህዝብ ከሚደክሙለትና ደከመኝ ከማይሉት ንጉሰ ነገስት ጎን ቆመው ለሀገሩ አንድነትና ነጻነት ቀናይ
للما سرا اندي استبابرو بماسا سباچو مسگانو لما نميهون لما بچات مرتبيتو يسرا گن بالسرو سرا مسگانا مشات ياسازنال هزبو مني لن يالس بلو ما سبم كو ترو نبر والا تزب تلاي يميت النگر رو بلو تحاديس غازيت اون لتافسه ملسه لت يتو هزب لتافسه يسو بي هزب نوا سون توباك بمالة تامنا اتشكو كفالك زيناون لتاستبابل تشلالكو الو هارا من كورتوين على حديس اني مسراو زنا لما ترف وي مسغانا لما نيت هيدلو يفالك اسو لي مسغن بات لي شوم لي شلم بات ميشلال يني دستا سراو عالكو ما يتنو يفالك كون ماكو ونا ينا الو تافسة يفالك كو تيدنيون زاري تتباباكيون هال نگا دمو تتقللو هال زياب والا دقمو من اندمتا درقمان نيو قال على سيجارة يلكوزة حديث يميل دمس كما سمات ليلا من المالالم انا اكايده هلو اسكا دمو يتاسب بتنا يتاكا دنو بفيت ساي باقنا اينون كفتو هلمي ميال لمسو تمسلين بر اهونس على حديث ادقين ياسو مونين تردي چالو انديت بونة ادقين ياسونا بمالت يسي جارات اس بافنا بافنچاو اياتننا اتو تاسين اتو ارقاقار وطا درگويتو من كمتوالك اشنهيقار ارس برس هقاجتو كبارت الاتاچين كفيتو يمياسو قرسو كاروك لششو تيمي قبا ادقين ياسونا واركا يودك الات في توراري بنگرون دي قبو بتلا مادرك انديت اندچالك اسكاوني قرمينيان تاوك الله اندي اينتو تبابنا زده ببيروكراسي قوانقوا يسيطان اماراج بالا باچرو انت راس لتاطفاچو يالچالكاچو انطلاطوچ مچو گيزينا ونيتان طبق بمتقم ارس برساچو اندي طفافو مادرگ نو اونت تكنال اونتنيا گزتا من اندهونه اسكاون سالاوق بمقرتي موني ني باونت موني نبركو الو حديث صقرون قفرنا تافس امنني اون موني نه الو هي هي من نوجال سنتواوق بانتنانق الا تافس من አለ بتتوኝ አታውቀኝም አውቃለሁ አሁን በጣም አውቃለሁ አላማችን አንድ ነው የምን ለያይበት ነገር ቢኖር አላማችንን ለመቀዳጀት በመንመርጠው መንገር ነው እኔ ፊት ለፊት መሄድን መርጣለሁ የምጠላውን እጠላለሁ የምወደውን እወዳለሁ የምወስደው ምርምጃ እንደዚያው ግልጽ መሆን ነው ያለበት እኔስ አንተ ውስጡን የሚሽሎኮሎ ክባብ ያው መርዘኛ ባብ እኮ ነው حديث يكورا كوروتن يهال كت يهال يسك جمر امباسكي وردو درس خودو نيزو كانجة تو سيسك تافسة تنادو ساوناتو سي نگروت يكورا كوروتن يهال يسك علي بالال الو حديث ساكونا كومو امباون ترغنى سما تافسة سلاني يفلق كولة تاسب تجلال انجل لكاي دلم ፍጹም ተሳስተሃል አመነኝ ስሞት የብር ምልክት መቃብሬ ላይ እንዲሆንልኝ የምፈልግ ሰው አይደለሁም ስልጣን ፈላጊም አይደለሁም ከዚህ የበለጠ እንዴት ብዬ እንደማስረዳ ደግሞ አላውቅም ብታምነኝ አመነኝ ባታምነኝም ገደል ግባ ብሎት ሊሄድ ሲል አሁን ወዴት ማምራት እንደጀመርከ አጣውትና ነው አለው ድምጹን ከፍ አድርጎ ሐዲስ ቆም ማለና እንዲያውም ብታውቀው ጥሩ ነው ፊታውራሪ ዘንድ ሽማግሌዎች ልካለው ከፈለክ አንደኛ የሚዜ ልትሆን ትችላለ ወደዚያው ነው ማመረው ግን አንተ በመታሰበው ምክንያት ወይም በመትለው ነገር አይደለም እንሌላም ነገር ልንገርህ ካቶ ይርጋና ከመቶ አለቃ ሸኔ ጋር አብረ ተባብረ ካገር ልታስወጣ የተነስተ ነበር አይደለም አዎ አንተ የመቶ አለቃውን ክንድ በመጠቀም ጭሰኞችን ነቅለህ ለማባረር ስትፈልግ እሱ ደግሞ ባንተ ተጠቅሞ ያጎተህ ልጅ ቢቻለው በህጋዊ ጋብቻ ባይቻለው ጠልፎ ለማግባት ያስብ ነበር በእኔም ሆነ በፊታውራሪ ቤት ላይ መሳሪያ ሊያደርጉህ ነበር ደግነቱ ተንኮላቸው አልሰመረላቸው አንተ እንደምታስበው በእኔ ምክንያት አይደለም ለሐቅ የቆሙ ሰዎች በመኖራቸው ነው እንዲህ ብሎት መንገድ ከጀመረ በኋላ ሌላ ነገር ትዝ ስላለው ደግና ተመልሶ መጣና የማጫውተህ አንድ ሌላ ነገር ቀርቶኛል ምናልባት ዛሬ የመጨረሻ ቀናችን ሳይሆን አይቀርም ብዬ ነው እንዲህ ብያስባል በማለት በሱስም ላይናለም ስለተጻፈው ደብዳቤ አንስቶ ካጫውተውና
ደብዳቤው ለምን አላማና በነማን እንደተጻፈ ባጭር ባጭር ከነገረው በኋላ ታስታውስ እንደሆነ አንድ ቀን ስለአይና ለምኞት አንስተን سنነጋገር አንተ ያገባህም ዘዴ ፈልግለታል ብለህ ነበር ደብዳቤውን ለመቶ አለቃው ብለህ በኔ ስም ጻፍከው አንተ ነብየ ጠርጥሬህ ነበር እንደጠረጠርኩት ሆኖ ቢገኝ ኖሮ የማደርገውን አላውቅም ነበር ምናልባት ዛሬ በህይወት እዚህ ቆመን አንነጋገርም ይሆናል አዎ እንዳልከው በዚህ አደገኛ መሆኔን እኔም ራሴ እየተረዳሁ ይጃለሁ ብሎት እየቸኮለ ጥሎት ወደ ቤቱ ሄደ ፊታውራሪ ተካ ዘንድ የላካቸው የነገር አባቶች መልስ ይዘው የሚመለሱበት ሰዓት ተቃርቦ ነበር ሰራተኛው የረጋሳናት ሽርጉድ ትላለች ቡናው ቁርሱ ጠላው ቡናው ቁርሱ ጠላው እንዴት ነው ሁሉም ደርሷል አለችው ቤቱን ያውዳመት ቤት አስመስለዋለች የእጅ ሰዓቱን ተመለከተ ወደ መስኮቱ ሄዶ መንገድ መንገዱን ይያየ በታፈሰ ብሩ ነገር በመናደድ አንዱ የሌላውን ልብ እንዴት አድርጎ ለማውቅ ይችል ይሆን ሰው ጨው አይደለም ተቀምሶ አይታወቅ ምን ብናድርግ ይሻላል ይሆን አንዳንድ ሰው የክፋትን መንገድ ትቶ ደግ ደጉን ማሰብ ይጀምር ይህ ህይወት ይህ ዓለም ምንኛ ጣፋጭ የሰው ሞቱ ምንኛ ክብር በሆነ ነበር አለ ሰው ባልገባውና በማያውቀው ነገር በዚች ውብ ምድር ላይ በዚች የጋራ ዓለም ያውም ለዚች አጭር ህይወት እንደገና የእጅ ሰዓቱን ተመለከተ እነዚህ ሰዎች ምን ነካቸው አለ መንገድ መንገዱን እየተመለከተ ከላካቸው ሽማግሌዎች መካከል በተለይም ሁለቱ ነገሩ ይህን ያህል ደስ አይላቸው ነበር ኃላፊነቱን በቅሬታ የተቀበሉት አፋ ወጥተው ባይነግሩትም ኦ የፊታውራሪ ተካቦር ኤጀርሶን ልጅ እንዴት ይሆናል የሚሉ ይመስላሉ ሃምሳ አለቃ ጎይቶም ዋ ከሆነ ሆነ ካልሆነም ችግሩ ምንድን ነው በጎ መመኘት ድፍረት አይደለም እኮ በማለት ደፍሮ ባያደፋፍራቸው ኑሮ በጣም ፈርተው ነበር ጎይቶም ከነሱ ጋር በመኖሩ ደስ አለው ጎይቶም እጁን ሰጥቶ ጉዳዩን ሲመረምር ከቆየ በኋላ በነጻ ከመለቀቁም በላይ የሃምሳ አለቅና ማዕረግ ከተሰጠውና ወደ ሱጴ እንዲመለስ ከተደረገ ሰንብቷል እና አዲስ ፖሊስ ጣቢያ ድረስ እየተመላለሰ ስለጠየቀውም አሁን ወይም በሌላ በሁለቱ መካከል የተፈጠረው ዝምድና ከጊዜ ወደ ጊዜ እየጠነከረ ይሄድ ነበር እነዚህ ሰዎች ምን የቁራ መልክተኞች ሆኑብኝ በማለት እነሱም መጠበቁ ሰልችቶት ከመስኮቱ ላይ ዞር ሲል የነገር አባቶቹ ሲመጡ በሩቁ አያቸው አይነውሃቸው ደስ አላለውም ውስኪ ከፈተ ሰራተኛውም ትኩስ ምግብ ካቀረበች በኋላ እየፎከረ የሚደነፋ የቡና ጀበና ይዛ ቀረባለች ውስኪው ጠጁ ጠላው ተቀዳ የዕጣን ጢስ ቡልቅ አለ አዲስ ልቡ ተሰቅሎበት እህል አልዋጥለት እያለው ይተናነቀው ነበር የምስራች ሳይሆን መርዶ ይዘው የመጡ ይመስላሉ ሃምሳ አለቃ ጎይቶም ነበር መጀመሪያ የተናገረው የአስመራ ቡና ጀበና ትንሽ መሆኗንና ቡናውም የሚቀዳው በአፏ እንደሆነ ሲያስረዳ ከቆየ በኋላ አዲስ አበባ ደርሶ የቡና ጀበና ባየ ጊዜ በመገረም ዋ ተባዕታይ ጀበናው እንዱ አሉሉ እዩ ወንዴ ጀበናም አለ እንዴ እንዴ ብዬ በመናገሬ ዘመዶቼ ወንዴ ጀበና እያሉ ሲስቁብኝ ይኖራሉ ብሎ አሳቃቸው ሦስቱም ቁርሱንም ብዛም አልተዳፈሩትም የበረቱት ውስኪው ላይ ነበር ማዕዱ ተነስቶ ጣታቸውን ከታጠቡ በኋላ ማን ቀድሞ ይናገር በማለት ሳይሆን አይቀርም እርስ በርሳቸው ይተያዩ ጀመር የአዲስ ልብ ቀጥ ልትል ምንም አልቀራትም መልሱ ያም ይሁን ይህ ደንታ አይኖረኝም በማለት ራሱን ሲያደፋፍር የቆየው ሰው አሁን ሰዓቷ ስትደርስ ግን ድፍረት አነሰው ከሦስቱ በእድሜ የሚበልጡት አረጋዊ ጉሮሯቸውን በትንፋሻቸው ጠረጉና ልጃችን እንኳን ደስ ያለ እኛም ደስ ብሎን ነው የተመለስ ነው እሳቸውም እንዳከበሩን ያክብራቸው አላሳፈሩንም ካሉ በኋላ እንደገና ጉሮሯቸውን ጠረጉና ቢሆንም አንድ ገደብ አድርገውበታል ይኸውም ልጅቷን በምንም ሁኔታ ከአጠገቤ ይዟት እንደማይሄድ ቃል ይግባ የሚል ነው ይህን ካደረግ ፍጥምጥሙም ሆነ ሰርጉ በአንድ ቀን በሚቀጥለው ወር ሊሆን እንደሚችል ቃል ሰጥተውናል መልሱን ልክ የዛሬ ሳምንት ይዘን እንድንመለስ ጠይቀውናል
علوت عرقاوي بالوت سوستو مسما ماتاتشون بمقلت باونتا راساتشون نكرنكو اشي اسبي بيت ملسين نقراتشوالو على هاديس بدستا توتو وا من يميتا سبب بيت نقرماتا يالو هنشي بلا مكابل نونجي يهام سالك اغويتو منبر عرقاويو بغويتو ما سابال تسمامو اسويالو الشلل يا سببت قال قال نو الو يا حديس غوربيت يهونوت ثلاثهنياو شماغليم اسبوبت ملسون يستن بمالت كارغاوي غار باساب تسمامو بزو مناغرا يودوم فيتاوراري تكا اشي لالو يميل منت باينوراچوم ارغاوي سو بشمغلنا اندي غبو يادرغوت اساچو نبرو اند تلمدو ماملكچا سي صفلاچو نبر نغرون اند قلد يانساباچو سلام يودوت نغرو ايهونم ليلو تالفلقوم يا سو مودد يالو سو من عطاه ليل يخلال بمالت بمجرشا يتناغروتم اساچو نبرو كان متا كان هدا شماغليوچوم ملسون لمسمات تملسو يميمطوبت كان درسا قرط على ملسال نبروم غماش لبو كمودات لج غار ازي قرتو يتس هيجي بنور من علبت كم يودوات لج غار ولو يميغبوبت جوجو هلو تنش جنت نو ليلا من فلغالو برك يا ايتوبيا توپاز يغلاچين يونهش تنش يقاي تنش جنت فقر بزيهم عالم كفقر يبلط ود نجر من علنا بمالت راسون اغبابتو ماسامن لاي ليدرس سيل ليلاو غماش لبو دغمو منم برقنا ود يا ايتوبيا توپاز مسلا بتتايه منم بتودات لسوا بلا بنصانته لاي مدرادر كو يلبه فقر مندنو ياله نصانت حابت من واقع اللو يالا نسعنات قنات يالا نسعنات ياو قهنم بلو من قزيين بيهون سوكا سونتو يانسال يالا نسعنات ما انو بنسعنات لاي تدرادرو بدستانو راللو لمالتي ميتشالو سوكا هون ما انم فكر غراموك ايدلم اسرن يالي ادرقين يايقبام بفكر سم لا فكر سل يبارناتك امبر بودا فيتيوتي لا يالتلم اندي يالا بتكفافل لبو كراسو غار تجنكو سيمواغت شماغليوچو ملسون كسو لماوق تملسو يميمطوبت قننا ساعات درسا بولتهنيو حسابو صنا فيتاوراري تكا يادرغولتن غدب لمقبل اندمايچل نغراچو صوستون بمغرم افاچون كفتو يسموت نبر بمچرشا ايهو نو ازنالو يمامنبت نغر هونوبي نو ነጻነቴን ለጋብቻዬ ብዬ አለውጣው እንዲያው በውሸት ሽብል ሊና ይወቅሰኛል እሳቸውንም ለዋሻቸው አልችልም እንዲያው በከንቱ አለፈዋቹ አላቸው ይሰው እብድ ነው ወይስ ጤና የሚሉ ይመስላሉ አሳቡ ሊገባቸው አልቻለም ምን ቸገረ እሽበል ፊታውራሪ ይሄን አሉ ወይም አላሉ ሰው የሚኖረው ህልናው ሆው ባለበት ቦታ ነው በማለት ሊያግባቡት ቢሞክሩም አልሆነላቸውም ማምረሩን በማየት ተነስተው ሄዱ ከልቡ ላይ ትልቅ ሸክም ይወረደለት ይመስል በደስታ ተነፈሰ በመሆኑ ሽማግሌዎቹ ከፊታውራሪ ዘንድ ያመጡት መልስ ምንም አይነት ቁጭትና ጸጸት አላሳደረበትም ፊታውራሪ ባጭሩ የሰጡት መልስ ፈጽሞ አይታሰብም ምን ሲደረግ የሚል ነበር መልሱ የብቻ እንዳልሆነ ሳይሰማው አልቀረም ነገሩን ክብረን ካድርገው ስለሚመለከቱት ተናደው ይሄ መናጥ የደሃ ልጅ ፊት ባሳየው ለዚህም በቃ ወይ መዋረድ እንዴት ቢንቀይ ነው እንዲህ አለ መልስ ደፍሮ የሚልክብኝ ባለጌ የባለጌ ልጅ ብለውት ይሆናል በልባቸው ያሉትን ቢሉ ደንታል ነበርውም እሱ ተለቀዋቸውን ጫፍ ካደረሱ በኋላ ሳይሳካ በመቅረቱና ሽማግሌዎቹ ስላዘኑ ብቻ ነበር ቅር ያለው በተለይ ሁለቱ ሽማግሌዎች የፊታውራሪን ዝምድና በጣም ፈልገውት ነበር እንደዛ ሳይሆን አይቀርም የጋብቻውን ነገር እርግፍ አድርጎ ወደኋላ ስለተወ የትምርት ቤቱን ሥራ ከፍጻሜው ለማድረስ የበለጠ ነጻነት አግኝቶ ነበር ትምርት ቤት ለክረምት ወራት ከተዘጋ ቆይቷል የማስተማርና የቢሮ ሥራ ቀርቶታል መላ ጉልበቱንና አምሮን በትምርት ቤቱ ሥራ ላይ ለማዋል አመጪ ግዜና ሁኔታ ቢኖርም
سراو اند لبو اله دياله اندك اندو تا سلمي قوتت بيت اناتي وسي تفو اناتي گمبنيو سي قرو گمبنيا اندند قفاريو چنا تشكاميو ساي گنيو سي قرو قفارينا تشكامي يونا بزنابنا بصاحي نغتو اسكمي مش درس يسرا نبر بمانينيو مي بيت سرا موياتنيا ليهون من مال قروم اجوچو مجاو تتو گبروال انچت ينكسو አንነቃነቅ ለህም በማለት ያላግጡበት የነበሩት መጋዝና መላጊያ እንደ ልቡ እየታዘዙት በእጁ ላይ ለክ እንደ ሸማኔ ሞሮሪያ ሹ ሹ ሹ ማለት ጀምሯል። ባንድ ማዕዘን ላይ ከሶስት እስከ አራት ምስማሮች ያጣመመ ያበላሽ ነበር ድሮ። አሁን ያንዳንዱን ምስማር ይዞ በመዶሻ ያስተካከለ ጭንቅል ጭንቅላቷን ሲወቅራት ወለም ዘለም ሳትል ቀጥ ብላ ትገባለች። ግን ምን ያደርጋል ስራው ፈቅ አይለም። ከሁሉም ነገር በይበልጥ አናዱ አንጀቱን የሚያቆስለው የልብ ቃር የሚያሲዘው አናጢዎችና ግንበኞች አጣመው የሚሰሩትን ስራ እየተከታተለ ማቃናቱ ነበር። ውሃ ቀዳ ውሃ መልስ ገንብቶ ማፍረስ አፍርሶ መገንባት አሙስን ያሳለፈው በዚህ ሁኔታ ነበር። አፍርሶ በመገንባት ግንበኞቹም ሆኑ አናጢዎች አንዱን ግድግዳ አጣመው ስለሰሩት ተናዶ ነበር ያለው። እንከኔ ማይወጣለት ክብ ወይም ቀጥ ያለ መስመር ለመስራት በማይቻልበት ሁኔታ ምን አይነት ስልጣኔ ለመገንባት ይቻላል ይል ነበር እየደጋገመ። ግድግዳው ፈርሶ እንደገና መሰራት ነበረበት። የግንበኞቹና ያናጢዎቹ አይኖች ጦር ቢሆን ኖሮ በስንት ጦር ተወግቶ በመውተ ነበር። ሰውነቱ ቢደክምም አምሮ አላርፍ ብሎ ስላስቸገረው እንቅልፍ ሊወስደው አልቻለም። ተነስቶ ውጪ ሲወጣ ደስ የሚል ውበት የተጎናጸፈች ሙሉ ጨረቃ ሳቅ ብላ እንደምን አመሸ አለችው። ጨረቃዋ ዙሪያ ሰማያዊ እንቆች መስለው የተርከፈከፉት ከዋክብትም እየተቃቀሱት ታዲያስ ጃል ይሉት ነበር። የልቡን ሀዘን አንቆረቆረላቸው። ባለዋሽንቱም ቀጠሮን ጠብቆ ሬት ከማር ጨዋታውን ማንቆርቆር ጀምሯል። ጨለማውን ይዳስሳል ወደ ህዋዊ መጥቃል ጨረቃዋን ከዋክብቱን እየቆረቆረ ያስቃቸዋል። ሌሎቹ የት ሄዱ? ተስማምተው ለሶስት ህብረ ዜማ መፍጠር ጀምረው ነበር። አዲስ ጆሮቹን አቅንቶ ሲጠባበቃቸው ቆየ። ብቅ አላሉም። ይልቅ ያባጨፈ የተናዳጅ ድቤ ድቡ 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 እያለ የጨለማውን ልብ ትርታ ሲያስተጋባ ይሰማ ነበር። ንዴቱ በጣም ብሶበት ነበር። የገባ በረሃ አጋንንት አንድም ሳይቀር ሰምቶ ጭራውን እየቆላ አገር እንዲያተራምስ የሚፈልግ ይመስላል። ድለቀው ያ አብዳውራ ዶሮ ጮኸ። የመንደሩ ዶሮዎች ጮኸቱን እየተቀባበሉ አስተጋቡት እና አንድ ሰው ወደ ቤቱ አቅጣጫ ሲመጣየ ማን ነው? መልስ አላገኘም። ከተቀመጠበት ብድግ ብሎ ማን ነው? አለ እንደገና። ማን ቢሆን ደስ ይላል? የሴት ድምጽ ነበር። ሽታዬ ነበረች። ተያይዘው ወደ ቤት ገቡ። ከንብንቧን ስታነሳ በማሾ ብርሃን ፊቷ ፈካ። አይኖቿ ቦግ ጥቁር ረጅም ጠጉሯ ዝንፍል ብሎ ታዩት። ዛሬ ከየት ተገኘሽ? ከሰማይ እንደ ህብስ ተመና? አዎ ፍቅር መራቤን እግዚአብሔር ሰምቷል በእኛ። ፍቅር አንተ የታውቅና ተላልቅ አይኖቿ ውስጥ የሆነ ተንኩል ብልጭ ያለ ከመቅጽበት ተመልሶ ድርግም ብሎ ሲጠፋ ይታያል። ምን ሰምታ ይሆን አለ በልቡ። አይኖቹ ጥፍሮቿ ላይ አረፈ። ደም ተነክረው የወጡ ያውሬ ጥፍሮች ይመስላሉ። እውነት ምን ነው ደና አላት። ካንተ ጋር ለማድር ነው የመጣሁት። በምን እድሌ? ምን ነው ጠፋህ ልጄ? ስራ እየበዛብኝ እኮ ነው። የምን ስራ? ያው የትምህርት ቤቱ። ስለሱ መስማት አልፈልግም አለችው እንደ መንገፍገፍ አድርጓት። ታዲያስ ቁጭ በያ ራት ይቀርብልሽ። ማታ ማታ አልበላም። ስንቴ ልንገርህ? አዎ ራትሽ ፍቅር ነው ይቅርታ ብሏት ከብርድ ለማላቀቅ እጆቹን ያፋጨ ወይዘሮ ዝናሽ እንዴት ናቸው ብሎ ጠየቃት። እንጃለህ ሂድና አሷኑ ጠይቃት የምትል ይመስል ትክሽዋን ነቅነቃበት ዝም አለችው። የምትጠጪውስ ነገር ውስኪ አለኝ? ይሄማ ስልጣኔ ነው
ከላካቸው ሽማግሌዎች ግብዣ የተረፈውን ውስኪ አውጥቶ ለሷም ለራሱም ቀርቶ ሲያበቃ ብርጭቆዋን ሰጣትና ለጤናችን ብሎ የራሱን ብርጭቆ ከፍ አደረገ። ዝም ብላ የብርጭቆዋን ከንፈር በከንፈሮቿ እንደመሳም ይያለች ውስኪውን ተጎነጨች። ያ አይኖቿ ውስጥ የሚጫወተው የሆነ ተንኮል አልጠፋም። ብልጭ ያለ ተመልሶ ድርግም በማለት ይጣፋል። ሆኖም የመከፋት ምልክት ክብ ፊቷ ላይ አይታይም። እንዲያውም ደስ ያላት መስላለች። አንድ ነገር ልንገርህ። ምንድነው? አላት። የምትለውን ነገር ቶሎ ለመስማት ጓጉቷል። የብርጭቆዋን ከንፈር ቀስ ብላ በከንፈሮቿ እየዳበሰች ስታስብ ቆየችና ይቅር፣ አሁን አይደለም ኋላ አለችው። ወሽመጡ ቁርጥ ብሎ እሺ እንደፈለግሽ አላት። ብዙ መናገር የምትፈልጋት መስልም ከሐሳቧ ጋር እንደምትጫወት ፊቷ ላይ አንድ አፍታ ፈካ ብሎ ወዲያው ተመልሶ የሚጨልመው ደከም ያለ ፈገግታ ያመለክትባታል። እንዲያ ያሰበች ብርጭቆዋን በከንፈሮቿ ቀስ ብላ ስትዳስስ እሷን ማየት ደስ ይላል። ብርጭቋ እያያዟ ጭምር ልብ ይማርካል። እስቲ ስለ ራስሽ አጫውቺኝ አላት። ምን ታሪክ አለኝ ብለህ ነው? ሰው ብርጭቆ አይደል? ተገዛ ተሰበረ ተብሎ ታሪኩ የሚያልቅ እንዴት ታሪክ የለሽም አንቺ? በማለት ስላስቸገራት ስለ ራሷ አንዳንድ ታሪክ አንስታ ታጫውተው ጀመር።